ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ይዤላችሁ የቀረብኩት ያለ እንቁላል ያለ ወተት ያለ ቅቤ የሚሰራ የሰሊጥ ኩኪስ ነው እንደምትወዱት ተስፋ አድርጋለሁ አብራችሁኝ ቆዩ ለመስራት የሚያስፈልገን አንድ ኩባያ የፍርኖ ዱቄት 4 የሾርባ ማንኪያ ዘይት 3 የሾርባ ማንኪያ የብርቱካን ጭማቂ 4 የሾርባ ማንኪያ ዱቄቱ ስኳር 1 የሾርባ ማንኪያ ሰሊጥ 1 የሻይ ማንኪያ ቤኪንግ ፓውደር የፍርኖ ዱቄቱ ላይ የስኳሩን ዱቄት ሰሊጡንና ቤኪንግ ፓውደሩን ጨምሬ በደንብ አደባልቀዋለሁ ከዛም ዘይቱንና የብርቱካን ጭማቂውን ጨምራለሁ ከዛ አሸዋለሁ አብሬ እኔ በትንሹ ነው የማዘጋጀው በዛ አርጋችሁ ማዘጋጀት የምትፈልጉ መጠኑን እንግዲህ መጨመር ነው እና ኦቨኑን በ325 ዲግሪ ያሞኩት ነው እና እንደዚህ አድርገን ካዘጋጀነው በኋላ መጋገሪያው ጋር አቅርብ ያለው እና እንዴ ትንሽ እንደዚህ ቆንጠር ያደረኩኝ የመጋገርበት ጋር እንዲያስቀምጠዋለሁ እንዲህ ያደረኩ አስቀምጣቸዋለሁ እዚህ ሁሉንም ካስተካከልኳቸው በኋላ ጫን እላቸዋለሁ እንዲሁም ማስገባት ይቻላል ቅርጽ ለማውጣት ያህል ነው እንዲያደርጌ ሁሉንም እጨርሳለሁ እሺ ሁሉንም እንዲያስተካክዬ ከጨረስኩ በኋላ አሁን በ325 ዲግሪ ኦቨን አስገባዋለሁ እሺ ለ30 ደቂቃ አብስዬው እንዲቆንጆ ሆኖ በስሎልኛል አሁን አወጣዋለሁ አሁን ቀዝቅዞልናል ያለ ቅቤ ያለ ወተት ያለ እንቁላል ኩኪስ እንድሰራላችሁ የጠየቃችሁ የነበራችሁ ይሄው እንደምትወዱት ተስፋ አደርጋለሁ በጣም የሚጣፍጥ ለመስራትም ደግሞ ቀላል የሆነ ኩኪስ ነው እና እንደምትወዱት ተስፋ አደርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ አስተያየትም ካላችሁ ጻፉልኝ ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደናንተ እንዲደርስ አድርጉ በየጊዜው ቪዲዮዎችን ለምታዩና ለምታበረታቱኝ ሁሉ ደግሞ እጅግ አርጌ ነው የማመሰግነው እግዚአብሔር ያክብርልኝ በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ ደህና ቆዩ